ክቡራን አድማጮቼ ሰላም ለእናንተ ይሁን። ዛሬ በጣም የሚያሳስን ነገር ነው ይዤላችሁ የመጣሁት። ይኸውም በኮሜዲ ስራ የሚታወቀው ወንደሰን ብርሃኑ ወይም ዶክሌ በ57 ዓመቱ ከዚህ ዓለም በሞት ተለየ። ባጋጠመው የልብ ህመም የተነሳ ዋሽንግተን ዲሲ በሚገኘው ሆስፒታል ውስጥ ገብቶ በሕክምና ላይ እንዳለ ህይወቱ እንዳለፈ ነው የተሰማው። እንግዲህ የቀብር ስነ ስርዓቱን የሚፈጸመው ኢትዮጵያ ውስጥ እንደሆነ ተነግሯል። እና ለቀብሩም ሆነ ቤተሰቦቹን ለመርዳት በአሁኑ ሰዓት የጎፈንድሚ ተከፍቶ እርዳታ እየተሰበሰበ ነው። ወንደሰን ባለትዳርና የአምስት ልጆች አባት ነበረ። ጌታ እግዚአብሔር ለቤተሰቦቹ መጽናናትን እንዲሰጥ ከልብ ይመኛለሁ።